ሰላም ጤና ይስጥልኝ እንደምናላችሁ አዜብ ነኝ። እንኳን ወደ አዚዝ ቴል ዩቲዩብ ቻናል በሰላም መጣችሁ። ዛሬ ስለ ሚኒኬር አክለሪክ ጄል አሰራር እየተሰራውኝ እኔ አሳያችኋለሁ። በዛውም ጥቅሙና ጉዳቱን ነግራችኋለሁ። ቻናሌ ላይ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ተቀላቀሉ። አክለሪክ ጄል ለመስራት በመጀመሪያ የሚያስፈልጉ እንደዚህ ሙሉ ሴት የሆኑ እቃዎች ያስፈልጉናል። ራሳችን መንሰራም ከሆነ ጸጉር ቤት መንሰራ ከሆነ ራሳቸው አላቸው ማለት ነው። ኖርማል ጥፍር ቀለሞች ያው ከገበያ ላይ እየወጡ ፋሽናቸው እያለፈባቸው በጄል እየተቀየረ ነው። ጄል አንደኛ ረጅም ጊዜ ይቆያል፣ ሁለተኛ ጋር የሚያምር ውበት ይሰጣል። ፋሽኑም ተቀይሯል። በጣም ረጅም ቁመቱ የሚያምር ስለሆነ እነሱ ከገበያ ላይ ወጥተዋል ሙሉ በሙሉ ማለት ይቻላል። በእነዚህ በጄሎች ተቀይሯል ማለት ነው። እነዚህ ጄሎቹ በሊድ በዩቪ ላይት ደርቀው ጥፍር የሚሰሩ ናቸው። ጥፍሩ ደግሞ የደረቀ የሚሸጥ ጥፍር አለ። እሱን ጥፍር ደግሞ በማጣበቂያ ጥፍራችን ላይ በመለጠፍ ማለት ነው የምናጌጠው። በመጀመሪያ ማድረግ የሚገባን ጥንቃቄ ወደ ሳሎን ስንሄድ እንደዚህ ንጹህ የሆነ የተቀቀሉ ፍሪጅ ውስጥ የተቀመጡ እቃዎችን መሆናቸውን ማረጋገጥ አለብን። ሌላው በዚህ በመታዩት ቪዲዮ ላይ በሹል በመቀስ በሹል እንጨት ጥፍራችንን ቆሻሻን ለማውጣትም ሆነ ለማስተካከል ማንም ሰው እንዲነካን መፍቀድ የለብንም። እንደሱ አይደረግም። የራሱ መስሪያው ማሽን ስላለ ይሄው የምታዩትን ዳርዳሩ የደረቀውን የቆሸሸውን በሱ ማሽን ያጸዱታል ማለት ነው። አሁን እዚህ ጋር እኔን የምታዩት ተጸድቶ ማለት ነው እየተጸዳ ነው። አያችሁት? ዳርዳሩ ያለውን ፈለግ ቆሻሻ በዚህ በማሽን ነው የሚጸዳው። ማሽኑ ጫፉ ብረት አለው እየተቀያየረ ብረቱ ማለት ነው። እንደ ሳይዝ አለው፣ ትናንሽም ትላልቅም አለው። ጥፍር ቀለሙንም ጄሉንም በዚህ ነው የሚያስለቅቁላችሁ። ሌላ ምንም አይነት ስለት ነገር ተጠቅማችሁ ለማስለቀቅ መሞከር ተገቢ አይደለም ማለት ነው። ሌላው ከቆዳ ጋር የተገናኘ የቆዳ ሐኪሞች የሚሉት የዩቪ ጨረሩ ላይቱ ቆዳንና እጅን የመጉዳት አቅም ስላለው ጨረሩን ለመከላከል በመጀመሪያ ሰንስክሪን ወይንም ደግሞ ግላቭ እንደዚህ ጣቱ ጋር ክፍት የሆነ ጥፍራችን ብቻ የሚያሳይልን ግላቭ ተጠቅመን ነው እጃችንን ወደ ዩቪ ላይቱ ማስገባት ያለብን። ጨረሩ ላልተፈለገ የቆዳ ካንሰርና ለጊዜው የሚመጣ የቆዳ እርጅና ስለሚያስከትል በዚህ መቆጣጠር አለብን ማለት ነው። ግዴታ ነው። ከመጠቀማችን በፊት ላይቱ እጃችን ከማስገባታችን በፊት ሰንስክሪን መጠቀም አለብን። እኔ እዚህ ጋር ሰንስክሪን ራሴ ተቀብቼ ነው የመጣሁት። ራሳችሁ ጥንቃቄ ማድረግ አለባችሁ። እናንተ ካልተቀባችሁም እነሱ እንዲቀቧችሁ። ሰንስክሪን ከሌላችሁ በጣም ደግሞ ተመራጩ ግላቡን ነው። ግላቡን አድርጋችሁ ጥፍራችሁን ብቻ እያሳያችሁ ላይታችሁ ቆዳዎቹ ላይ እንዳያርፍ ማድረግ ትችላላችሁ ማለት ነው። ሌላም ደግሞ ጥንቃቄ ከተሰራን በኋላ ራሳችን በጭራሽ ለማስለቀቅ መሞከር በጥፍር ቀለም ማስለቀቂያ ጄሉ ምክንያቱም አይለቅም ማለት ነው። በጥፍር መሞረድ በመቀስ መሞከር አላስፈላጊ ነው። ምክንያቱም ጥፍራችን ከተቆረጠ ወደ ስጋችን ገብቶ ወደ ኢንፌክሽን ይገባል። በጣም ብዙ ሰው ለብዙ ላልተፈለገ የጥፍር በሽታ ይዳረጋል ማለት ነው። እዛ ውስጥ ከመድረሳችን በፊት ከተጠቀምንበት ከ2 ሳምንት ከ3 ሳምንት ማክሲመም 4 ሳምንት 1 ወር ከተጠቀምንበት ካማርን ካጌጥንበት በኋላ እዛው የተሰራንበት ቦታ ሄደን እንዲያስለቅቁልን መጠየቅ ማለት ነው። የራሳቸው በመሞረጃቸው በማሽኑ በሱ ያስለቅቁልናል ማለት ነው። እሱ በጣም ኢምፖርታንት ነው። በመቀጠል ጄሉ ተሰርቶ ሲያልቅ ይኸውላችሁ እንደዚህ ነው የሚመጣው። ይህ ፈሳሹን ጄል እጄ ላይ የምታዩት ወረቀት የሚመስለው ነገር ቅርጽ ማውጫ ነው። ምክንያቱም እኔ የተሰራውን ጥፍር አይደለም እየተለጠፍኩ ያለሁት። እዚህ ጋር ጄሉን ፈሳሹን በዚህ በወረቀቱ ላይ ባለው ጥፍራችን የለጥፈው ጥፍር ይሰሩልናል ማለት ነው። ይሄ የተሰራው ጥፍር በምታዩት በዩቪው ላይት ይደርቃል። ሲደርቅ ጥፍር ይሆናል ማለት ነው። ከዛም በመሞረድ በማስተካከል የምንፈልገውን ቅርጽ ይሰጡትና ያለሰልሱታል። በለስላሳ ሞረድ በጣም ቆንጆ አድርጎ ካስተካከሉት በኋላ የምንፈልገውን ከለር የምንፈልገውን ዲዛይን በመጨረሻ ላይ ነው የሚያወጡልን ማለት ነው። እና በጣም የሚያምር ስለሆነ ተመራጭ ነው። በጣም ብዙ ሰው ይመርጧል። በባለሙያዎች ነው
በነገራችን ላይ የሚሰራው ራሳችን ባለሙያ ከሆነ ልንሰራ እንችላለን። የመጨረሻው ትንሹ ዋጋ ከ25 ብር ይጀምራል። ከዛ እንደ ርዝመቱ እንደ ሳይዙ ዋጋው እየጨመረ ይመጣል። እዚህ ጋር የምታዩት ዲስፕሌይ ከለር ምን መርጥበት ነው። ይሄ የምንፈልገውን ከለር ያስመርጡናል ማለት ነው። ከዛ መርጠን ስንጨርስ ይቀጥላል ማለት ነው። እዚህ ጋር የምታዩት በዚች ቃ ያለችው ሮዟ ጄሏን ነች። ይሄ ጄል ነው እንግዲህ በወረቀቱ ቅርጽ ወጥቶለት በላይቱ እየደረቀ የሚሰራው ማለት ነው። ጥፍራችንን ማለት ነው። ጄሉን እንደዚህ ቁመት ያለው መስራት የማንፈልግ ከሆነ ጄሉ ያው ዞሮ ዞሮ በላይቱ ነው የሚደርቀው። ጥፍራችንን ብቻ የራሳችንን ጥፍር በጄል በመቀባት እሱ ራሱ በጣም ረጅም ጊዜ ይቆያል፣ ያምራል፣ በጣም ሻይኒ ነው የሚያደርገው። እሱ ከወር በላይ ይቆይልናል። የራሳችንን ጥፍር በመቀባት ማቆየት እንችላለን። ሌላው ደግሞ ጥፍራችን ሊቆረጥብን ከሆነ ወይም ጥፍራችን በጣም አቅም የሌለው ስስ ከሆነ ጄል በጣም አሪፍ ነው፣ ይደግፍልናል ማለት ነው። ጥፍራችን ደግሞ በጣም አላድግ ብሎ የሚያስቸግረን ከሆነ ለትንሽ ጊዜ ለ1 ወር ያህል ጄል ከተሰራን በኋላ ጥፍራችንን በጥንቃቄ አድርገው ካነሱልን በኋላ ጥፍራችን በ1 ሳምንት ውስጥ እድገት ስለሚያሳይ፣ ምክንያቱም በጄሉ ስለሚደገፍ ከታችና ከላይ ጥፍሩ አይቆረጥም። ከዛ በኋላ ጄል እየተቀባን ሁሉ ጊዜም ጥፍራችን መንከባከብ የራሳችን የተፈጥሮ ጥፍራችንን እንችላለን ማለት ነው። ሌላው ምንድነው ካስነሳ ነው በኋላ ከቆየ በኋላ የመጫጫር የተፈጥሮ ጥፍራችን በጣም እናቆየው ከሆነ የመጫጫር ነገር ይታይበታል። እሱን በቫዝሊን እየተቀባን በቀን 2-3 ቫዝሊን የምንቀባ ከሆነ ይስተካከላል፣ ተመልሶ ያምራል ማለት ነው። ጉዳቱ ደግሞ ሌላ ምንድነው ለረጅም ጊዜ ማለት ነው ከ2 ወር ከ3 ወር በላይ ጥፍራችን ላይ የምናቆየው ከሆነ ስራ ስንሰራ ውሃ የሚገባበት ከሆነ አንዳንድ ነገሮች ኬሚካሎች የምንነካ ከሆነ እዛ ውስጥ ከገባ አሁን ለረጅም ጊዜ ከሆነ የታችኛው ጥፍራችንን ሊጎዳብን ስለሚችል ቶሎ ማስለቀቁ ጠቃሚ ነው እና ለኦኬዥን ለሆነ ጊዜ በቃ ለፕሮግራም ብንጠቀመው መተከሉ ግዴታ አይደለም በየጊዜው ማለት ነው። ለፕሮግራም ብቻ ቢሆን ተመራጭ ነው። ምክንያቱም አንደኛ የዋጋ ሁኔታ ያለ፣ ሁለተኛ ያው እንደፈለግነው ፍሌክሲብል ሆነን ለማስራት ማንችል ሰዎች ልንኖር ስለምንችል አንዳንዴ ብንሰራ ጥሩ ነው። ግን ጥፍር ቀለሙን ጄሉን ሁሉ ጊዜ ብንቀባው ምንም ያመጣብን ችግር የለውም ማለት ነው። እንደምታዩት ያው በጣም የሚያምር ነው። እኔ በጣም ነው የምወደው። Say
ተመልካቾቼ እንደምታዩት እያለቀ ነው። የመጨረሻውን እንግዲህ ማለስለሻ እየተደረገ ነው፣ እየለሰለሰ ነው። ይሄ እንግዲህ በጄሉ ቅርጹ ወጥቶ የሚያምር ሆኖ ልስልስ ብሏል። ከዚህ በኋላ የሚቀረው ማጠንከሪያና ኦይል መቀባት ነው። ኦይል በጣም መጨረሻ ላይ የሚቀቡን እሱ ኪዩቲክል ኦይል ይባላል። ኪዩቲክል ኦይል ይባላል። በጣም አሪፍ ነው። በዙሪያው በጥፍራችን ዙሪያ ያለውን ቆዳ የደረቀውን ሲሞረድ በማሽን ሲፈለጉ ሲነሳ የነበረው ቆዳ እንዳይሰነጣጠቅና እንዳይቆስል ይረዳናል። በጣም ለሱ ፍቱን ነው። መጨረሻ ላይ እሱን መቀበታችንን ቼክ ማድረግ አለብን። በጭራሽ መርሳት የለብንም። እሱ ነው በመጨረሻ ቆንጆ አድርጎ ያሳምረዋል፣ ሻይን ያደርግልናል። እንደዚህ በመጨረሻ ጊዜ በዋይፕስ በደንብ ተደርጎ ይጠረጋል። አቧራ ሁሉም ነገር ካለበት ይጸዳል። ለስላሳ ነው። በዛ ላይ ጥፍሩ መለስለሱን በዛው ማረጋገጫ በዚህ ይቻላል። ከዛ በኋላ ነው ኦይሉን የምንቀባው ማለት ነው። ኦይሉን እንደነገርኳችሁ እነሱ ናቸው የሚቀቡን። ቀባ እንግዲህ ያላችሁ እንደዚህ ነው የሚመስለው። በጣም ሞይስቸራይዝድ ነው የሚያደርግልን፣ ልስልስ ያለ ነው የሚያደርግልን። በዙሪያው ያለውን ቆዳ እንዳይላላጥ እንዳይሰነጣጠቅ ይረዳናል ማለት ነው። እኔም ይሄው እየተቀባሁኝ ነው። ኪዩቲክል ይላል ኦይሉ። እንደዚህ ማሳጅ እያደረጉ በደንብ አድርገው ሙሉ እጃችንን ይቀቡናል። ከዛም አያችሁት በቃ ሻይን ያደርጋል ማለት ነው። ጥፍራችንም አይሰባበርም፣ ቆዳችንም እዛ ጋ ያለው አይሰነጣጠቅም ማለት ነው። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ከወደዳችሁት ላይክ እና ሼር ማድረጋችሁ እንዳረሱ፣ ኮመንትም ጻፉልኝ። ኮመንት በጣም ነው የሚያበረታታኝ። ነባር ቤተሰቦቼ፣ ዩቲዩብ ቤተሰቦቼ እንግዲህ ሁልጊዜም ኮመንት የምትጽፉልኝ የምታበረታቱኝ ሁላችሁንም ከልብ ከልብ አመሰግናለሁኝ። ለዛሬ ወደ እናንተ ላደርስ የወደድኩት የአክለሪክ ጄል አሰራር ይሄን ይመስላል። እንግዲህ ተጠቀሙበት ከወደዳችሁት። አመሰግናለሁ ለሰጣችሁኝ ጊዜ። መልካም ጊዜ ይሁንላችሁ። በሚቀጥለው በሌላ ቪዲዮ እንገናኛለን። ሰላም።